ሰው ወደ ኦብሊክቲክ ወደ አዲሱ ቻናሌ በሰላም መጣችሁ። አዎ ማን ቻናል ነው? ሰላም ሰላም፣ እንዴት ናችሁ? እንኳን ወደ አዲሱ ቻናሌ ኦብሊክቲክ በሰላም መጣችሁ። ቻናሌን ላይክ፣ ኮሜንት፣ ሼር፣ ሰብስክራይብ እንድታደርጉ ጋብዛለሁ። እንግዲህ በዛሬው ቪዲዮዬ ዛሬ በምስል ቀጥታ ከኔ ቤት ከኔ ስቱዲዮ ሆነን ኒና ዩቲዩበር ምንም ስትቀቢ ኢትዮጵያ ሄደሽ የተቆላ ቦንዳ እንዳትመስል አስባችሁታል? የተቆላ ነው። ዋናው ግን ሁሉም ተመልካች መስማት የሚፈልገው ጥያቄ ቢኖር ያው ታውቂያለሽ፣ በዩቱብ ምን ያህል ገንዘብ ሰራሽ የሚለው እና ብዙዎች አሁን በዩቱብ ምን ያህል ሰራች የሁሉ ተመልካች አላት። ዋናው ወደ ዩቱብ ቻናል ማሳደግ ወይም ዩቱብ ቻናል መክፈት ላይ ስንመጣ ብዙ ነገሮች አሉ። ምን አይነት የዩቱብ ቻናል ይዘን መነሳት አለብን፣ ምን አይነት ነገሮችን መስራት አለብን የሚለው ነገር ላይ ስንመጣ የብዙ ጀማሪ ዩቱበሮች ጥያቄ ነው እና ስለዛ ምን ትያለሽ? ምን አይነት ቻናል ቢከፍቱ አሪፍ ነው? ምን አይነት መንገዶች ቢጠቀሙ ቻናላቸውን ለማሳደግ ምን ቢጠቀሙ አሪፍ ነው ብለሽ ታስቢያለሽ?